ከዜናዎቹ ጋር የትናይት ተስፋዬ ነኝ። አብራችሁን ቆዩ። ከሀገር ውጭ የሚገኙ አንዳንድ አብያተ ክርስቲያናትና ካህናት ከሚያደርጓቸው ሀገራዊ ሰላምና አንድነት ላይ ጥላ የሚያጠሉ ቅስቀሳና መግለጫዎች እንዲቆጠቡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አሳሰበች። ላለፉት 8 ቀናት ሲካሄድ የቆየው የቤተ ክርስቲያኗ ቅዱስ ሲኖዶስ ምልአተ ጉባኤ ተጠናቋል። ይበልጣል ሰውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ላለፉት 8 ቀናት ሲያከናውን የቆየውን የ2014 ዓ.ም ምልአተ ጉባኤ በጸሎት ዘግቷል። የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍ ሲኖዶሱ በዘንድሮው ስብሰባው የተወያየባቸውን ጉዳዮችና ያሳለፋቸውን ማኅበራዊና ሃይማኖታዊ ውሳኔዎች ሪፖርት አቅርበዋል። ዋና ጸሐፊው በሪፖርታቸው የዘንድሮው ጉባኤ በዚህ ወቅት በኢትዮጵያ ስላለው ጦርነትና ቤተ ክርስቲያኗ የምትገኝበትን አጠቃላይ ቁመና ላይ ያተኮረ እንደነበረም ገልጸዋል። የቅዱስ ሲኖዶስ በጦርነት ሳቢያ ከፍተኛ ቁጥር ያላቸው ዜጎች ከቤት ንብረታቸው ተፈናቅለው በችግርና ራብ ውስጥ እንደሚገኙና ጦርነቱ እያስከተለ ያለውን ሁለንተናዊ ችግር እንደሚረዳም አብራርተዋል። ታዲያ ይህ አስከፊ ራብና ጦርነት ይቆም ዘንድ ሁሉም ዜጎች ለሀገራዊ አንድነትና ሰላም ዘብ ሊቆሙ ይገባል ሲል ጉባኤው ጥሪ አቅርበዋል ብለዋል። ጦርነቱ በወንድማማቾች መካከል እየተደረገ ያለና ሐዘኑን የከፋ ያደረገው መሆኑ በዚሁ ጦርነትና ግጭት በርካታ ኢትዮጵያውያን ወገኖቻችን ለሞት ለስደትና ለረሃብ መዳረጋቸው በዚህ ምክንያት በአገሪቱ እየታየ ያለው የኑሮ ውድነት አገራዊ ልማት ላይ እያደረሰ ያለው ተጽዕኖ ከፍተኛ መሆኑን በመገንዘብ ይህ ጦርነትና ግጭት ተወግዶ በአገሪቱ ሰላምና አንድነት እንዲሰፍን ከሁሉም በላይ ወደ እግዚአብሔር በመጸለይ ይቅርታ፣ ምሕረት መጠየቅ አስፈላጊ መሆኑን የሚያስገነዝብ በመሆኑ ጉባኤው ይህንኑ መልእክት ተቀብሎ በመላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተግባራዊ እንዲሆን ወስኗል። በተለይም በዚህ ወቅት በሰሜኑ የኢትዮጵያ ክፍል ያለውን የሰላም እጦትና ጦርነት ምክንያት በማድረግ አገራዊ ሰላምና አንድነት ላይ ጥላ የሚያጠላ እንቅስቃሴና መግለጫ የሚሰጡ ከሀገር ውጭ የሚገኙ አንዳንድ አብያተ ክርስቲያንና ካህናት ከድርጊታቸው እንዲቆጠቡ ምልአተ ጉባኤው አሳስቧል ነው ያሉት። በተለይም በአሜሪካ፣ ካናዳና አውሮፓ ሀገራት ሆነው በቤተ ክርስቲያኗ ስም አገራዊ አንድነትን የሚሸረሽርና መከፋፈልን የሚያበረታታ መልእክት የሚያስተላልፉ አካላት ወደ ሰላምና አንድነቱ ጥሪ እንዲመለሱ ሲኖዶሱ አጽንኦት እንደሰጠበትም ጠቅሰዋል። ከሀገር ውጭ የሚገኙ አንዳንድ አብያተ ክርስቲያናትና ካህናት አገራዊ ሰላም ላይ ጥላቻ በሚያጠላ አገራዊና ሕዝባዊ አንድነትን በሚያፈርስ ቅስቀሳ ማድረጋቸው ከቤተ ክርስቲያንና የቤተ ክርስቲያን አገልጋዮች ነን ከሚሉ በፍጹም የማይጠበቅ ሆኖ አግኝቶታል። ከዚህ በተጨማሪ በጦርነቱ ሳቢያ እንዲሁም በተፈጥሮና ሰው ሰራሽ ችግሮች ከቤት ንብረታቸው ለተፈናቀሉ የማህበረሰብ ክፍሎች የ50 ሚሊዮን ብር በቤተ ክርስቲያኗ ስም ድጋፍ እንዲደረግ መወሰኑንም አስታውቀዋል። ዋና ጸሐፊው ከቤተ ክርስቲያኗ አደረጃጀትና አሁናዊ ቁመና ጋር በተያያዘ ባቀረቡት ሪፖርት ከመንበረ ፓትርያርኩ ጠቅላይ ጽሕፈት ቤት ተደልድሎ የቀረበውን የ2014 ዓ.ም ዓመታዊ በጀት ጉባኤው ከገመገመ በኋላ እንዲጸድቅና ስራ ላይ እንዲውል መወሰኑንም ጠቁመዋል። በአጠቃላይ ሲኖዶስ በጉባኤ በቆየባቸው ቀናት ስለ አብነት ትምህርት ቤቶች ስብከተ ወንጌል እንዲሁም ስለ ሰንበት ትምህርት ቤቶች መስፋፋት ምክክር አድርጓል ብለዋል።